ተመልካቾቼ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት ቆንጆ የሆነ የድንች በእንቁላል ቀይ ወጥና የእርጎ በእንጀራ ፍትፍት አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። 5 መካከለኛ ሽንኩርት እንዲከትፌ እሳት ላይ ጥጄዋለሁ። ውሃውን እስኪመጥ ብቻውን እያማሰልኩኝ አበስለዋለሁ። እያማሰልኩኝ ብቻውን ሽንኩርቱን ካበሰልኩ በኋላ ዘይት ጨምርና በዘይት ደግሞ አቁላላዋለሁ። እሺ አሁን በርበሬ ጨምራለሁ። እኔ 4 የሾርባማንኪያ በርበሬ የተጠቀምኩት። ያው እናንተ እንደወጣችሁ ብዛት ሽንኩርቱንም ሆነ በርበሬውን መጨመርም ሆነ መቀነስ ትችላላችሁ እንደየቤተሰባችሁ ማለት ነው። እና ከበርበሬው ጋር ደግሞ ውሃ ጠብ እያደረግን በደንብ አድርገን እናቁላላዋለን። እንዳይዝብን የሞቀ ውሃ ጠብ እያደረግን በደንብ እያማሰልን እናበስለዋለን። 1 የሻይማንኪያ የተፈጨ ዝንጅብልና ነጭ ሽንኩርት አደርግበታለሁ። እሺ አሁን የቲማቲም ድልህ ጨምራለሁ። 2 የሾርባ ማንኪያ የሚሆን የቲማቲም ድልህ ጨምሬ አብሬ አበስለዋለሁ። ያለ መጨመርም እንችላለን እንደየፍላጎታችን ነው። በበርበሬውን ብቻ ቆንጆ አድርገን መስራት እንችላለን። አንድ ሻይ ማንኪያ ኮረሪማ ጨምራለሁ። ሌላ የምትወዱት መጨመር የምትፈልጉ ቅመም ካለ መጨመር ትችላላችሁ። እኔ ኮረሪማ ብቻ ነው የማደርገው። ጨው ጨምራለሁ ያው እንደምንፈልገው መጠን። አሁን ድንችን ጨምራለን። እኔ 4 ድንችን የተጠቀምኩት። እናንተ ያው እንደምትሰሩት የወጥ መጠን መጨመርም መቀነስም ትችላላችሁ። የከተፍኩትም ተለቅ አድርጌ ነው። ሳይዙንም እናንተ እንደምትፈልጉት አነሳ አርጋችሁ ተለቅ አርጋችሁ መክተፍ ትችላላችሁ። ከዛም ለመጨረሻ ጊዜ ውሃ እንከልሳለን። ውሃ እንጨምራለን። ወጡ እንዲወፍርልን በመንፈልገው መጠን ውሃ ጨምረን እናበስለዋለን። ድንቹ ደርሷል በስሎልኛል እና ቅቤ ትንሽ ጨምራለሁ። ያው አለመጨመርም እንችላለን እንደ ፍላጎታችን ነው። እኔ ግን ትንሽ ቅቤ ጨምራለሁ። ከዛም እሳቱን ከማጥፋቴ በፊት 1-2 ደቂቃ የሚሆን አብሬ ከቅቤው ጋር እንዲዋሃድልኝ አበስለዋለሁ።
አሁን ይበቃዋል። የተቀቀለ እንቁላል አለኝ እሱን ጨምራለሁ። በቢላ ቆረጥ ቆረጥ አረጋለሁ በትንሹ የወጡ ቅመምና ቅባት ውስጡ እንዲገባልኝ እና እሳቱን አጠፋዋለሁ። በጣም ነው የሚጣፍጠው። ሽታውም ልዩ ነው። ዶሮ ዶሮ የሚል ወጥ ነው እና እናንተ ሞክሩት ትወዱታላችሁ። የእርጎ ፍትፍቱን ለማዘጋጀት የሚያስፈልገኝን ግብአቶች እንዲህ አቀራርቤያለሁ። እርጎ ያስፈልገናል። ምንም አይነት ፍሌቨር የሌለው ንጹህ እርጎ፣ ሰናፍጭ፣ ጨው፣ ቁንዶበርበሬ፣ ቲማቲም፣ ሽንኩርትና ቃሪያን የተጠቀምኩት። 1 ኩባያ ከግማሽ የሚሆን እርጎ ጎድጓዳ ሳህን ላይ አድርጌያለሁ። ጨውና ቁንዶበርበሬ ነሰንስበታለሁ። 1 የሻይማንኪያ የሚሆን ሰናፍጭ አደርግበታለሁ። ከዛም በደንብ አድርጌ አዋህደዋለሁ። ያው መጠኑን እናንተ እንደምትፈልጉት እርጎንም ሆነ ሌሎቹን ግብአቶች መጨመር መቀነስ ትችላላችሁ። ያው ጨውን፣ ቁንዶበርበሬውን፣ ሰናፍጩን እየቀመሳችሁም እንደሚመቻችሁ አርጋችሁ ማስተካከል ትችላላችሁ። እኔ የተጠቀምኩት 1 ቲማቲም፣ 1 ቃሪያና የ1 ሽንኩርት ሩቡን የሚሆን ነው የተጠቀምኩት። ያው እናንተ እንደምትወዱት እንደሚመቻችሁ እያደረጋችሁ ማስተካከል ትችላላችሁ። ከዛም የቆራረስኩት እንጀራ አለ እሱን ጨምርና በደንብ አርጌ ያዋህደዋለሁ። በደንብ አድርገን ካዋሃድነው በኋላ ይበቃዋል ማለት ነው። በጣም ነው የሚጣፍጠው። ለመስራትም ደግሞ በጣም ቀላል ነው። እናንተ ሞክሩት ትወዱታላችሁ። እንዲሁም መመገብ እንችላለን። ከሌሎች ወጦች ጋር አብረን ማቅረብ እንችላለን። በተለይ ከቀይ ወጥ ጋር በጣም ነው የሚያባላው የሚጣፍጠው እና እናንተ ሞክሩትና አስተያየታችሁን ጻፉልኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ እና የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። እግዚአብሔር ያክብርልኝ እና በሌላ ቪዲዮ እስከምንገናኝ በያላችሁበት እግዚአብሔር ሰላም ይብዛላችሁ። ደህና ቆዩኝ።